ትግራይ ህዝብ ሰላሙንና ደህንነቱን አስጠብቆ ፊቱን ወደ ልማት በማዞር ከደህንነትና ኋላ ቀርነት ጋር ትግል ገጥሞ የእድገት ጎዳና ዳዴ ቢጀምርም ያውጤታማው ጊዜ ግን ከጅምሩ እክል ገጥሞታል። ከመዕራብና ሰሜናዊ ምዕራብ ትግራይ ባድማ አካባቢ የተፈናቀሉ ወገኖችም ይህንኑ ያረጋግጣሉ። አሁን ላይ በአድግራት ከተማ ጊዜያዊ የስደተኞች መጠለያ ኑሯቸውን እንዲገፉ የተገደዱት ተፈናቃዮቹ ትግራይ ሰላም በነበረችበት ጊዜ በንግድና በእርሻ ላይ ተሰማርተን ውጤታማ ራስን ሰራ ነበር ይላሉ። አሁን ግን ለረጅም አመታት ከኖርንበት ሰርተን ንብረት ካፈራንበትና ወልደን ከብደን ከኖርንበት አካባቢ በግፍ እንድንሰደድ ተደርገናል ይላሉ። ወዲያ ወረዳ ጸገዴ ሆን ጣቢያ ዳንሻ ሕርሻ ሰፊ ሕርሻ ነርኒ በጸገዴ ወረዳ ዳንሻ አካባቢ ሰፊ እርሻ ነበረኝ። እህል ወደ ዳንሻ ከተማ እየወሰድኩ ሸጥ ነበር። አሁን ያለንበት ኑሮ ግን ከባድ ነው። ሁሉም ነገር ጨልሞብናል። በርሃብና በችግር ነው ያለነው። በብርድ እየተሰቃየን ነው። ያለንበት መጠለያ ትምህርት ቤት ነበር። በር እንኳን የለውም። ውጪ ነው የምናድረው። ማለት ምስደቀይ ወላውን ጸዋሪ ስድራይ ከልጆቼ ጋር ነበር የምኖረው። የቤተሰብ አስተዳዳሪ ነበርኩ። በጦርነቱ ምክንያት ግን ያፈራሁትን ንብረት ተወርሬ ከነበርንበት ቦታ ተፈናቅለን ነው የመጣ ነው። ከባድመ ተፈናቅዬ ነው የመጣሁት። በፊት ጥሩ ኑሮ ነበረኝ። እዚህ ግን በጣም ተቸግረናል። ማህረትን ማህደር ነረ በርሻ ነበር የምትተዳደረው። የህሞራ ህዝብ አብዛኛው በርሻና በንግድ ነበር የምትተዳደረው። በእንቅርት ላይ ጆሮ ደግፍ እንደሚባለው ከቀያቸው መፈናቀላቸው ሳይንስ አሁን ደግሞ በከበባው ምክንያት በመድኃኒት እጦትና በርሃብ እየተሰቃዩ እንደሆነ ይገልጻሉ። ጸገም በቃ መድኃኒት በይዋን ይነረክብ። ችግር በችግር ላይ ተደራርቦብናል። ታመን መድኃኒት ማግኘት አልቻልንም። ህፃናትና አራስ እናቶች ሳይቀር በመድኃኒት እጦት እየሞቱ ነው። ያለብን ችግር ተነግሮ አያልቅም። ማህበረሰብ ህሞራ ብጥቡን አብራን ነበር እንበረ ህማን አብራን ነበር ይነበረ። እዚህ የምንገኝ ከሐሞራ የመጣን ሁላችንም ጥሩ ኑሮ ነበርን። የቀን ሰራተኛውም ሰርቶ በሰላም ነበር የሚያድረው። አሁን ባለው ከበባ ደግሞ አስከፊ የኑሮ ሁኔታ ላይ እንገኛለን። ልፈቴ ኮይነን ዘልፎ ዘለኹ አነ ምናዳ ኑሮ አይደለም እያሳለፍኩ ያለሁት። ልጆች አሉኝ፣ የልጅ ልጆችም አሉኝ። አብረን እየተራብን ነው። አስከፊ ጊዜ እያሳለፍን ነው። እነዚህ ተፈናቃዮች አክለውም ከጦርነት የሚገኘው የሀገር መፍረስ እልቂትና የዜጎች መፈናቀል በመሆኑ በሰላማዊ የሚመጣን መፍትሄ እንደሚደግፉ ገልጸው፣ ነገር ግን የፋሽስቱ ቡድን ሰላምን አሻፈረኝ ካለ እንደ ሁልጊዜው ከመንግስታችንና ሰራዊታችን ጎን ተሰልፈን እንታገላለን ብለዋል። ሁሉም ሰው ሰላም እንዲመጣ መታገል አለበት። በሰላም ከሆነ መልካም፣ ካልሆነ ግን ሁሉም መታገል አለበት። ህይወት ቀልደ ይኮነን ጦርነት አጥቃ ህይወት መሐላፈ አለ ንብረት መጥፋ አለ። ጦርነት ውስጥ ህይወት ማጣት አለም ንብረት መውደም አለም። በርግጥ ህይወትም ንብረትም አጥፍቷል። ግን አሁንም በሰላማው መንገድ ቢያልቅ ደስ ይለናል። መንግስታችን የሚከተለው የሰላም መንገድም እንደግፋለን። ግን የአብይ ቡድን ለሰላም ዝግጁ ካልሆነም ሁለተኛው አማራጭ መውሰድ አለብን። ሰላም ተለቂቆ ጽቡቅ ሰላም ወይ ነው መንግስትና ጠላት በሰላም አካባቢያችን ከለቀቀ መልካም። መንግስታችንም ሰላም እያለ ነው። እምቢ ካለ ግን ጠንካራ ሰራዊት አለን። ከልጆቻችን ጋር ተባብረን በጉልበት ይለቃል። በጉልበት ይለቃል።